በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በጌታችን በማየታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ስጦታ ምሕረት ቸርነት ያደረገላችሁ የዓመተ ሰላም የዓመተ ምሕረት ልጆች ትሆኑ ዘንድ በመስቀል ላይ ጌታችን ኢየሱስ ክርስቶስ በከፈለው ዋጋ ዳ ተከፍሎላችሁ የተከፈለለት ህዝብ የሰላም ህዝብ ወደ መንግስቱ የተጠራ እግዚአብሔርን አባት ብሎ የሚጠራ ልጅና ወገን ያደረጋችሁ ሁላችሁ ደብን ቆያችሁ እግዚአብሔር አምላካችን ንጉሳችን በእውነት ለዘላለም የተመሰገነ የተወደደ ይሁን። የእግዚአብሔር ልጆች መንፈስ ቅዱስ ዛሬ የሚሰማንን በቆ ያልሆነ ስሜት ምን ገምታቸው ለከብኑ ግምቶችና የሱን ቅዱስ ሐሳብ በተለይ ፍልፍታችን ባሉት ዘመናት እኛ ስለ ንጋችን እናስበው ስለ መጪው ዘመናችን እናስበው እግዚአብሔር ደግሞ ስለኛ የሚያስበውን ሐሳብ ለይቶ ማሳየት ፈልጓል። ዛሬ መነሻ ሐሳባችን ኦሪት ዘፍጥረት ምዕራፍ 48 ቁጥር 11 ላይ እስራኤልም ዮሴፍን ፍትህን አያለው ብዬ አላሰብኩም ነበር ነው እግዚአብሔር ዘርህን ደግሞ አሳየኝ አለው የሚለውን ሐሳብ ይዘን ነው። እንግዲህ የእስራኤል ወይም ያዕቆብ 12 ልጆች እንደወለደ መጽሐፉ ላይ ተጽፎ ይገኛል። 12 ልጆች ሲወልድ ከአራት ሴቶች ነው የወለደው። ያው ህግ ባነበረበት ዘመን ህገልቦና በነበረበት ዘመን ሰዎች ሚዛናዊ በሆነው አይምሯቸው ደስ የሚላቸውንና ይሆናል ብሎ የሚያስቡትን ያደርጉ ነበር። ያው በጊዜው የተስፋው ዘር እንዲበዛ ካላቸው ጽኑ ፍላጎት የተነሳ የያዕቆብ ሁለቱ ሚስቶቹ ሊያና ራሄል በፉክክር ገረዶቻቸውን ጭምር እየሰጡ የእስራኤል ወይም ያዕቆብ ዘር እንዲበዛ ይተባበሩ ነበር። በዚህ ምክንያት 12 ልጆች ወንድ ልጆችን ያዕቆብ ወልዶ ነበር። እነዚህ 12 ወንድ ልጆች የ12 ነገድ አባቶች ናቸው። 12 ነገዶች የእስራኤል ምሰሶ የሆኑ ነገዶች ናቸው። በዚያ ምሳሌ የ12 ሐዋርያት ነገዶች ነንኛ። 12 ሐዋርያት የጌታችን ደቀ መዛሙርት የበጉ ሰርግ ጠሪዎች ናቸው። እስራኤል ዘነፍስ የተባለንኛ በ12 ነገድ ተጠርተናል ወደ እግዚአብሔር መንግስት። የጽዮን ደጆች በሰማይ 12 መግቢያዎች ሲኖሯት እያንዳንዱ በሩ ላይ የሐዋርያት ወይም የበጉ ደቀ መዛሙርት ስም ተጽፏል። እንግዲህ ይሄ 12 ቁጥር የመጣው ከ12 የእስራኤል ወይም ያዕቆብ ልጆች የተነሳ እነዚህ የነገድ መሰረቶች አባቶች ናቸው። እንግዲህ ከአራት እናቶች ከአንድ አባት የተወለዱ በመሆኑ የተነሳ ምናልባትም ከእናቶቻቸው ከሚያገኟቸው ምክሮች ሊሆን ይችላል ትንሽ አፈንጋጭነት፣ ያለመተባበር፣ አንዱ በአንዱ ላይ ጠላት የመሆን ስሜት ያለበት ወንድማማችነት ነበራቸው። በተለይ ደግሞ ያዕቆብም በማያውቀው ሁኔታ ከራሄል ከሚስቱ ከራሄል ለወለዳቸው ልጆች የበለጠ የመንሰፍሰፍና የማዘን ችግር ነበረበት። ራሄልን ከሊያ ከመጀመሪያይቱ ሚስቱ በላይ ሁለተኛይቱን የሊያን ታናሽ እህት ያፈቅር ነበር። የራሄል ነገር ስለማይሆንለት ራሄል የወለደቻቸው ልጆች ያው ታቃላቸው። ራሄል ስትወልድ ሁለት ልጆች ነው የወለደችው። ለብዙ ዘመን መካን ሆና ቆይታ ያዕቆብ ከጸለየላት በኋላ ሁለት ልጆች ወልዳለች እና አንደኛው ልጅ ዮሴፍ ይባላል፣ ሁለተኛው ቢንያም ይባላል። ቢንያምን ስትወልደው ነው በመጥ ነው ወልክ እሱ እንደወለደች ነው ራሄል የሞተችውና ራሄልንም ያጣበት ምክንያት ሊሆን ይችላል። ደግሞም ራሄልንም ያፈቀረበት የልብ ትኩሳት ሊሆን ይችላል። ያዕቆብ ወደ ራሄል ልጆች ወደ ዮሴፍና ወደ ቢንያም ትኩረት ያደርግ
ስለነበረ በተለይ ደግሞ የመጀመሪያው የራሄል ልጅ ዮሴፍ ላይ ትኩረት ያደረገ ስለነበረና ለሱ የተዋቡ ልብሶች ያዘጋጀለት ስለነበረ ወንድሞቹ አብስተው ይቀኑበት ነበር። ይህን ዝርዝር ነገር በመጽሐፉ ላይ በደንብ በታሪኩ ተለኝታላችሁ። እንግዲህ እነዚህ ወንድሞች ይህንን ትንሽ ወንድም ዮሴፍን ወደ ጉድጓድ ጥለው አውሬ እንዲበላው ፈልገው ነበር። በኋላ ለምን አንሸጠውም ብለው እንደገና ለእስማኤላውያን ከሸጡት በኋላ ግብጽ አገር ሄደ። በዚህ ጊዜ በጣም ይወደው የነበረው አባታቸውን ምን ብለው አታለሉት? የበግ ደም ከልብሱ ላይ ቀብተው አውሬ በላው ልጅም ብለው ልጁ በአውሬ እንደተበላ አድርገው መርዶ አረዱት። ጽኑ ፍቅር አለው። የቤስቱ የራሄል ልጅ ነው። የሚሳሳለት ልጅ ነው። የሚያጫወተው ሽምግልና ልጁ ነው። ደግሞም የሚገርማችሁ ያዕቆብ መንፈሳዊ በሆነ ጊዜ ከእግዚአብሔር ጋር ታግሎ ስሙ እስራኤል ከተባለ በኋላ ያሳደጋቸው ልጆች ስለነበሩ መንፈሳዊ ስሜት የነበራቸው ነበሩ፣ ቢንያምና ዮሴፍ። ስለዚህ ለዮሴፍ የተለየ ስሜት ስለነበረው በዮሴፍ ሞቷል መባል ከፍተኛ ሐዘን፣ የብዙ ቀን ለቅሶ ነበረበት። አባታቸው በዚህ ምክንያት የሐዘን ያለቀስ ነበር። እንግዲህ ይህንን ሐዘኑንና ስሜቱን ነው አሁን በኋላ ቀን መጥቶ የተሸጠውን ዮሴፍን ካገኘ በኋላ ግብፅ አገር ሄዶ ከነገሰው ከተባረከው ከበረው ከዮሴፍ ጋር ግብፅ አገር ሄዶ በጣም በደከመና ሊሞት በደረሰ ጊዜ የተናገረው ቃል ነው። በዚህ ጊዜ አባታቸው መታመሙን በሰሙ ጊዜ ዮሴፍ ልጆቹን ይዞ መነሳቱን ወደ አባቱ ቤት መሄዱን ወደ ፍጥረት ምዕራፍ 48 ይናገራል። ዋናነት ይዟቸው ሄደው እንዲባርካቸውም ስለፈለገ ነው። ምናሴና ኤፍሬም ይባላሉ ልጆቹ፣ የዮሴፍ ልጆች ከግብፃዊ ቤት ሴት የተወለዱ ናቸው። ምናሴና ኤፍሬም ይባላሉ እና አባትየው ያዕቆብ ወይም እስራኤል በጣም ሸምግሎ አርጅቶ አይኖቹ ማየት ተስኗቸው ነበረ። ከዚያ በኋላ የዮሴፍ መምጣት ተነገረው። ተኝቶ እያለ አልጋ ላይ አባቱ ቁጥር 9 ላይ ዮሴፍም ለአባቱ እግዚአብሔር በዚህ ሰጠኝ ልጆቼ ናቸው አለ። እርሱም እባርካቸው ዘንድ ወደዚህ አቅርብልኝ አለው። ማን ናቸው እነዚህ እስኪል ድረስ ጃሽቶ ነበረ፣ ዮሴፍን ልጆች እንኳን ለይቶ ማየት ያቅተው ድረስ። ዮሴፍ ግን ነገረው፣ እግዚአብሔር የሰጠኝ ልጆቼ ናቸው አለ። ዮሴፍ እግዚአብሔር መርሳት የሚችልበት ሰፊ ኑሮ ነበረው። እድል፣ ሁኔታ፣ አጋጣሚ፣ መደላደል፣ ሀብታም፣ ጠቅላይ ሚኒስትር መሆን፣ ሚስት ለማግኘት ቀላል ነው አይደል? ግን እግዚአብሔር ሰጠኝ ነው ያለው። ሚስት አለ እግዚአብሔር ስጦታ፣ ሚስት አትሆንምና ልጅ ወልዳ የምትሰጥ ሊባረኩ የሚችሉ ጎልማሶችና ወጣቶችን የምትወልድ ሴት ማግባት፣ ያችም ሴት ከጉያ ስር መቀመጧ ከእግዚአብሔር ፍቃድ ውጭ ሊሆን አይችልም። አንድ ባለጸጋ ሰው አስቸጋሪ ሚስት ብትኖረው ድሃ ነው የሚሆነው። አንድ ትልቅ ጠቅላይ ሚኒስትር ወይም ፕሬዚደንት አስቸጋሪ ሚስት ብትኖረው ሀገርን ወገንን የሚበድል ሰነፍ መሪ ነው የሚሆነው። ዮሴፍ ጥበበኛ መሪ ሆኖ እንዲኖር በስራውም የተዋጣለት እንዲሆን ከኋላ ዋና ታግዘው የነበረችው ሚስቱ ጭምር ነበረች። ስለዚህ እግዚአብሔር የሰጠው ስጦታው እንደሆነ የተሰማው እግዚአብሔርን ያመሰገነ ይኖር እንደነበር ተመልከቱ። እና ሚስቶቻችን፣ እናንተ ባሎች የእግዚአብሔር ስጦታዎች ናቸው። ሁሌ እግዚአብሔር ስለሰጠህ ሚስት አመሰግናለሁ ማለት ይገባል። ባሎቻችሁ የእግዚአብሔር ስጦታዎች ናቸው። እግዚአብሔር ስለሰጣችሁ ባሎች ምስጋና ልታቀርቡ ይገባል። የወለዳችኋቸው ልጆቻችሁ የወገብ ፍሬ ከሰማይ ነው፣ እግዚአብሔር ይመስገን ማለት እንደሚገባ ዮሴፍ ያስተምረናል። እግዚአብሔር ሰጠኝ ልጆቼ ናቸው አሉ። ዮሴፍና ያዕቆብ የሚነጋገሩት በእግዚአብሔር ቋንቋ ነው፣ በመንፈሳዊ ቋንቋ ነው። መንፈሳዊነት ቤታቸው ውስጥ ነበር። በነገራችን ላይ የድሮ ዘመን አባቶች ቤተክርስቲያን አልነበራቸውም፣ ቤተ መቅደስ አልነበራቸውም። እግዚአብሔር ቤታቸው ውስጥ ነበር የሚመለከው። እና አንዳንዴ ይመኛለሁ ቤተክርስቲያን ባልነበረበት ዘመን የነበረው መንፈሳዊነት በዚህ ዘመን በኖረ። ብዙ ሰው ቤተክርስቲያን ውስጥ ነው እግዚአብሔርን የሚያመልከው፣ መንፈሳዊ ቋንቋ የሚናገረው፣ መንፈሳዊ ድባብ ውስጥ የሚገባው። ከዛ ውጭ ግን ቤቱ ስጋ ነው። እነዚህ ሰዎች ግን ቤታቸው ውስጥ ነበር እግዚአብሔርን የሚያመልኩትና እነዚህ እነማን ናቸው ሲለው ልጆቼ ናቸው እንኳን አላለም፣ እግዚአብሔር ሰጠኝ ልጆቼ ናቸው አለው።
የእስራኤልን ማይኖች ከሽምግልና የተነሳ ከብደው ነበር። ኦሪት ዘፍጥረት ምዕራፍ 48 ቁጥር 10 እስራኤል የሚለው ያዕቆብን ማለቱ ነው። የእስራኤልን ማይኖች ከሽምግልና የተነሳ ከብደው ነበር፣ ማየትም አይችልም ነበር። ወደ እርሱም አቀረባቸው፣ ሳማቸውም፣ አቀፋቸውም። እግዚአብሔር ያላሰበው ስጦታ እንደሰጠው ተሰምቶታል። እስራኤል እግዚአብሔር በጽሞ ያደረገለት ነገር ሊገምተው የማይችለው ነገር ነበር። ሊገመት የማይችል ነገር የሚያደርግ አምላክ ነው የምናገለግለው። እናንተ ካህናት ሊገመት ሊታሰብ የማይችል ነገር የሚሰራ ድንቅ እግዚአብሔር ነው የምናገለግለው። እናንተ ሰባኪዎችና ዘማሪ ሊታመንም ሊነገርም ሊገመትም የማይችል ቃል የማይገልጠው ድንቅ ስራ ሊሰራ የሚችል የሰማይ አምላክ ነው የምታመልኩት እናንተ ምእመናን። ያዕቆብ ሁልጊዜ ይደንቀው የነበረው ይሄ ነገር ይመስላል። አሁን እየሳማቸው ያሉት ልጆቹን በፍጹም አስቧቸው አያውቅም። የእነሱ አባት ዮሴፍ አውሬ እንደበላው ሲያምን የኖረ ሰው ነው። የበግ ደም አይቶ የልጄ ደም ነው ብሎ ያንን ደም የነካ ሹራብ እያሸተተ ሲያለቅስ የኖረ ሰው ነው። ለካ ከለቅሷችን ጀርባ ሌላ የእግዚአብሔር ተአምራዊ ነገር አለ። ከሀዘናችን ጀርባ፣ ከትካዜያችን ማዶ፣ ከግምታችን ማዶ ለካ ሌላ ትልቅ ዓላማ አለው እግዚአብሔር። እንኳንም እንደ ለቅሷችን አላረገብን፣ እንኳንም እንደ ትካዜያችን አልከፈለን፣ እንኳንም እንደ ገመት ነው አላኖረን። እግዚአብሔር የገመተው ልጁ አውሬ እንደበላው ነገር በሶስት ምስክር ይጸና እንዳለ እግዚአብሔር ቃል። የዮሴፍ በአውሬ መበላት በአስር ወንድሞቹ ነው የተመሰከረበት። አስር ምስክር ለመታመን ይበቃል። ነገር ግን እግዚአብሔር ስራ ከነዚህ ሐሰተኛ ምስክሮች ጀርባ ነበር። ይሄ የገረመው ያዕቆብ እስራኤልም ዮሴፍን ፊትህን አያለው ብዬ አላሰብኩም ነበር፣ እነሆ እግዚአብሔር ዘርህን ደግሞ አሳየኛል። መቼም ሰው በሕይወት ዘመኑ ይሄን ብሎ ቢሞት ሞት ይባላል? እኔ ያሰብኩት ፊትህን ማየት ራሱ ለዘላለም አልችልም ብዬ ነበር። ልጄን አፈር በላው አውሬ በላብኝ ብዬ ነበር። ፊቱን ከዚህ በኋላ ማላየው ደግሜ ማላየው ናፍቆቴ ልጄን አጣሁት ብዬ ነበር። እኔ የምለው ይሄን ነበር። እግዚአብሔር ግን ያለው ሌላ ሆነ። ይሄ ልጆች የልጄን ልጆች አየሁ፣ ናፍቆቴ የሆነውን ልጄን ፊቱን ከማየት አልፌ የእሱን ልጆች አይኖች አየሁ አለ። እግዚአብሔር ለእኛም እንደዚሁ ነው። አንዳንዴ ይሆናል ብለን የማናስበው ነገር ከፊት ለፊታችን ሆኖ ይቀመጣል። አናየውም ብለን የምናየውን ማናስበውን በጎ ማይረግና ወግ ቀን ጠብቆ እግዚአብሔር ያሳየናል። አይመጣም ያልናቸው ማንላቸው የማንገምታቸው መልካም ቀኖች ደጃችን ላይ ቆመውናቸዋል። አይስተካከልም ያልነው የቤተሰባችን ችግር ከመስተካከል አልፎ ለሌሎች የበረከት ምክንያት ሲሆን እናየዋለን። ሰው አይሆንም ያልነው ሰው በእግዚአብሔር ሰዓት ተነክቶ ለብዙዎች መዳን ምልክት ሊሆን ይችላል። እግዚአብሔር የሚሰራውን ማን ያውቃል? የእኛ ልብ የሚለው ይሄ የእግዚአብሔር የሚለው እዛ ሌላ። ኢሳያስ ስለዚህ ሲናገር ሀሳባችሁ ከሀሳቢ ሰማይና ምድር እንደሚርቅ ያክል ይራራቃል ያሉ እናንተ ሀሳብ እና የኔ ሀሳብ በጣም ሩቅ ነው። ምን ማለት ነው? ሰማይና ምድር መቼም ሊጋጠሙ አይችሉም። አይጋጠምም፣ አይመሳሰልም። ስለዚህ ማመን የምትፈልጉት ሀሳባችሁን ነው ወይስ እግዚአብሔርን ሀሳብ ነው? እናንተ እግዚአብሔር ልጆች
እግዚአብሔርን ሐሳብ ነው መከተል በትፈልም ተስፋ ማድረግ ያለባችሁ ወይስ የእናንተን ማስተዋል የእናንተን ግምት? እግዚአብሔርን የተስፋ ጉልበት ነው የምታማምኑ ትፈልጉት ወይስ የእናንተን ፍርሃት? እግዚአብሔርን ማዳን ታምር ትጠብቃላችሁ ወይስ የውስጣችሁን ተስፋ መቁረጥ ስሜት ታምናላችሁ? አሁን ነው ምረጡ። እግዚአብሔር እንዲያረጋል ፊትህን አያለው ብዬ አስቤ አልነበረ ልጆችን ግን አሳየኝ እግዚአብሔር። እናንተ እግዚአብሔር ልጆች እባካችሁ እግዚአብሔርን ወቁት፣ እባካችሁ እግዚአብሔርን ወቁት፣ እባካችሁ እግዚአብሔርን እመኑት፣ እባካችሁ እግዚአብሔርን እመኑ። እግዚአብሔርን እንወቅ፣ በስራው እንወቅ፣ ለአባቶቻችን ባደረገው ታማኝነት እንወቀው፣ በድንቅ ስራው እንወቀው። ልካድ የማይችል እውነት ነው ይሄ። ልካድ የማይችል የኛን አባቶች የኛን ምሳሌዎች በዚህ መንገድ ረርቶ ሰው አርቆ ካቆመ ምን ማለት ነው? እግዚአብሔር ለኛ እንዴት አይደርስ? የኛን ቀን እንዴት አይቀይር? የኛን ለት እንዴት አያነጋ? የኛን ቀን እንዴት አያወጣ? እስቲ ጠይቃችሁ እግዚአብሔር ልጆች ምንድነው ልባችን የሚያስበው? ለልባችሁ አሳፍ ፊትንሱና እግዚአብሔርን አድምጡ። ለኔስ ወደ እግዚአብሔር መቅረብ ይሻለኛል መታመኛዬም እሱ ነው ይላል ዳዊት። የቱሻላችኋል? ምረጥ። እንዲህ ይሆናል፣ እንዲህ ሊሆን ይችላል፣ እንዲህ ሊፈጠርብኝ ይችላል፣ ሊፈጠርብን ይችላል፣ ሊፈጠርባቸው ልጆቼ ቤተሰቦቼ ላይ ይችላል፣ እንዲህ ሊፈጠርባት ይችላል ሀገሬ ላይ ምንል ሰዎች እኛ ምንለው ይህንን ነው። ፊትህን አያለው ብዬ አልገመትኩም ነበር እንዳሉ ያቁ። እግዚአብሔር ግን ልጆችን አሳየኝ። እግዚአብሔር ግን ሌላ ቀን ነው የሚያሳየው። እንዲህ ብለን ኖረን ያልነውን ግን አንኖርን። እግዚአብሔር ረድቶ ህይወት ሌላ የሆነ እግዚአብሔርን እያመሰገን እዚህ ደርሰን ያርመን እንጂ እንዴ ያስተምረን እንጂ የኤርትራን ባህር ስንሻገር ሌላም ውሃ ባካለ እንሻገራለን ብለን እንድናምንም ጭምር እኮ ነው። ኤርትራን አልፈን ዮርዳኖስ ፊት ምንል ከሆነ ምንድነን እኛ? ምንድን ነው እምነታችን? መቼ ነው እግዚአብሔር የምናምነው? እግዚአብሔር ልጆች ይህ ነው እሱ የሚያስበው እንዲህ እኛ የምናስበው እንዲህ ይሰማሉ በልቦናችን ይጻፍልን። እግዚአብሔር ቸርነትና ምሕረት በሕይወታችሁ ዘመን ሁሉ ይከተላችሁ። የጌታችን የኢየሱስ መንፈስ ከመንፈሳችሁ ጋር ይሁን። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።